እሺ ከዚህ በኋላ የማሳያችሁ ከዚህ በፊት የተወሰነ ኮርዶችን ጥቂት ኮርዶችን G major E minor A minor C እና D እና ሳይቻችኋለሁ ዛሬ ደግሞ ትንሽ ሰፋ ያለ ኮርዶችን እና ያለን በጣም ቀላል ነው አሁን E minorን ስለሰራን ከዚህ በኋላ መስጣችሁ ኮርዶች በጣም ቀላል ናቸው ለምሳሌ E minorን ይዘን E minor ማለት በሁለተኛ ጣት አምስተኛ ክር ሁለተኛ ፍሬት በ ሶስተኛ ጣት አራተኛ ክር ሁለተኛ ፍሬት E minor ነው አሁን አንደኛ ጣታችን ሶስተኛ ክር አንደኛ ፍሬት ላይ አንደኛ ጣታችን ሶስተኛ ክር አንደኛ ፍሬት ላይ ስንይዝ E minor የነበረው E major ይሆናል ማለት ነው E major E minor ይሆንና E major እዚው E major ላይ ሆነን እቺ ትንሿ ጣታችን ሁለተኛ ክር ሶስተኛ ፍሬት ላይ ሁለተኛ ክር ሶስተኛ ፍሬት ስንይዝ ይሄ ደግሞ E7 ይሆናል E7 E7 ይሆናል ቀጥሎ ቀጥሎ ለምሳሌ ሲን ይዘን ሲን አሳይቻቸዋለሁ ከዛ በትንሿ ጣት ሶስተኛው ክር ሶስተኛ ፍሬት ላይ ስንጨመርበት C7 ይሆናል C ታቁታላችሁ ሶስተኛ አራተኛ ጣታችሁን ሶስተኛ ክር ሶስተኛ ፍሬት ላይ ስንይዝ C7 ይሆናል በጣም ቀላል ነው ከዛ እዚሁ ሲ ላይ ሆናችሁ አሁንም እዚሁ ሲ ላይ ሆናችሁ አንደኛው ጣታችሁ ወርታች አንድ ስቴፕ ከዛ እነዚህ ደግሞ ሁለት ጣታችሁን ደግሞ አንድ ክር ወደ ላይ ደግሞ አለው ይሄ ሲ ነው ይሄን ዋን ስቴፕ ዳውን እነዚህን ቱ ዋን ስቴፕ አፕ ስናደርግ ይሄ ደግሞ ጂ ሜጀር ኮርድ G7 ኮርድ G7 ኮርድ ተብሎ ይጠራል G7 ኮርድ ቀጥሎ D ላይ ሄዳለሁ D ታቁታላችሁ D ይሄውና አሁን ወደ ማይነር ለመቀየር እቺኛው ጣቴን ሳላነሳ ሁለተኛውን ክር በሶስተኛ ጣት ያስኳትን ሳላነሳ እነዚህ ነው ሁለቱን አንስቼ እቺኛው ጣቴን ሶስተኛ ክር ላይ አንደኛ ክር ላይ ያስኳትን ክር አንስቼ ሶስተኛ ክር ላይ ሁለተኛ ፍሬት ላይ አደርጋለሁ እቺኛው ደግሞ አንደኛ ጣቴን ደግሞ አንደኛ ክር አንደኛ ፍሬት ላይ ሲይዝ ደግሞ ማይነር ይሆናል ዲ ሜጀር ዲ ማይነር ዲ ማይነር ላይ ሆነ በአንደኛ ጣት ሁለተኛ ክር አንደኛ ፍሬት ከዛ እቺኛው ጣቴን ደግሞ ሶስተኛው ጣቴን አንደኛ ክር ላይ አንደኛ ክር ሁለተኛ ፍሬት ላይ ስንይዝ ዲ ሰበት ይሆናል ዲ ማይነር ነበረ አንደኛ ጣቴን ሁለተኛ ክር ላይ ማድረግ ከዛ እቺኛው ሳናነሳ ሁለተኛ ጣት ሳናነሳ ሶስተኛ ጣታችን አንደኛ ክር ሁለተኛ ፍሬት ላይ ስንይዝ D7 ይሆናል D7 ቀጥሎ ማሳያችሁ በአንደኛ ጣት አራተኛ ክር ሁለተኛ ፍሬት ቀጥሎ በሁለተኛ ጣት ሶስተኛ ክር ሁለተኛ ፍሬት ቀጥሎ በሶስተኛ ጣት ሁለተኛ ደግሞ በአንደኛ ጣት አራተኛ ክር ሁለተኛ ፍሬት በሁለተኛ ጣት ሶስተኛ ክር ሁለተኛ ፍሬት ቀጥሎ በሶስተኛ ጣት ሁለተኛ ክር ሁለተኛ ፍሬት ላይ ስንይዝ ኤ ሜጀር ኮርድ ተብሎ ይጠራል ኤ ሜጀር ኮርድ ቀጥሎ እንግዲህ ኤ ማይነር አለ ይሄ ኤ ሜጀር ነው ኤ ማይነር ስለምታውቁት ኤ ሜጀር ይሄውና ቀጥሎ ኤ 7 ዘለማድረግ ከ1 እስከ 4 ይሄን እንይዝና ሽንቀጥ እናደርጋለን ጣታችንን ይሄ እንደዚህ እንዳይጣጣፍ ይሄን ቀጥ አድርገን እቺኛው ጣታችን በሁለተኛ ጣት አንደኛ ክር ሶስተኛ ፍሬት እንይዘው ይሄ ደግሞ A7 ኮርድ ይባላል A7 ኮርድ A7 ስለዚህ A ሜጀር አለ A ማይነር አለ A7 ኮርድ አለ ማለት ነው ቀጥሎ F ሜጀር አለ F ማለት በአንደኛ ጣት ሁለቱን ክሮች በአንደኛ ጣት ሁለቱን ክሮች አንድ አንደኛ ፍሬት ላይ እንይዛለን ቀጥሎ ይሄን ሶስተኛ ክር ሁለተኛ ፍሬት ላይ እንይዛለን በሶስተኛ ጣታችን ደግሞ አራተኛ ክር ሶስተኛ ፍሬት ላይ ስንይዝ ይሄ ደግሞ ኤፍ ሜጀር እናገኛለን ኤፍ ሜጀር እናገኛለን ቀጥሎ በአንደኛ ጣት አንደኛ ክር ሁለተኛ ፍሬት ቀጥሎ
በሁለተኛ ጣት አራተኛ ክር አራተኛ ፍሬት ቀጥሎ በሶስተኛ ጣት ሶስተኛ ክር አራተኛ ፍሬት ቀጥሎ በአራተኛ ጣት ሁለተኛ ክር ሁለት አራተኛ ፍሬት ላይ አራተኛ ጣት ሁለተኛ ክር አራተኛ ፍሬት ላይ ስንይዝ ይሄ ደግሞ ቢ ሜጀር ተብሎ ይጠራል። ቢ ሜጀር ቢ ሜጀርን ካወቃችሁ ቢ ማይነር በጣም ቀላል ነው። ጣታችን መገልበጥ ነው። አንድ መደዳ መሄድ ይሄን እዚህ ይሄን ሁለተኛ ክር ይሄን አራተኛ ክር ይሄን ሶስተኛ ክር ላይ ማለት ቢ ማይነር ይሆናል። ይሄ ቢ ማይነር ቢ ሜጀር ቢ ማይነር ቢ ሜጀር መደዳ መያዝ ነው። ቢ ማይነር ይሄውና ትንሽ ወጣ ያለው ደግሞ ቢ 7ዝ የሚባለው ቢ 7ዝ ልክ እዚህ ጋር ዲ ዲ 7ዝ አሁን ወደ ዲ 7ዝ ለማነሳችሁ ነው። ዲ 7ዝ ሁለት ሁለት ስቴፕ ወደ ላይ መውጣት ሁለት ሁለት ስቴፕ እያንዳንዱ ሁለት ሁለት ስቴፕ ወደ ላይ ስለወጣ ይሄ ደግሞ ቢ 7ዝ ተብሎ ይጠራል። ቢ 7ዝ ቀጥሎ እንግዲህ ጂ ሜጀር ሰጥቻችኋለሁ ጂ 7ዝ ሰጥቻችኋለሁ ጂ ማይነር ለማድረግ ከአንድ እስከ 3 3ቱን አንድ ላይ እንይዛለን። ይሄንን ደግሞ ሶስተኛ ጣታችን አምስተኛ ክር አምስተኛ ፍሬት ላይ እናደርጋለን። ቀጥሎ ደግሞ አራተኛ ጣታችን አራተኛ ክር አምስተኛ ፍሬት ላይ እናደርጋለን። ይሄን ያው ትንሽ ጥናት ይፈልጋል። ቀስ ቀስ እያላችሁ ማጥናት አለባችሁ። ቀጥሎ እንግዲህ ሲ ያለ ሰጥቻለሁ ሲ 7ዝ ቀጥሎ ሲ ማይነር ለማድረግ ልክ እዚህ ጋር ቢ ማይነርን አንድ ግማሽ መጨመር ነው። ይሄን ይመስላል። ቀጥሎ የሚያስፈልገን ኮርድ አለ። ልክ ዲ 7ዝን ዋን ስቴፕ ወደ ላይ ስንወጣ ዲ 7ዝን አንድ አንድ ክር ወደ ላይ ስንወጣ ሲ ሻርፕ ማይነር እናገኛለን። ሲ ሻርፕ ማይነር ምንመጣው ግን ከአራት ጀምሮ ነው። ከአራተኛ ክር ጀምሮ ነው ምንመጣው። ሲ ሻርፕ ማይነር በጣም ያስፈልገናል። ከዚህ በኋላ ያው ጂን ከዚህ በፊት ሰጥቻችኋለሁ። ጂ ሜጀር ኮርድ ሰጥቻችኋለሁ። ልክ ጂን ምን አደርጋለን? እቺ አንደኛ ክር ላይ ያዝናትን ሁለተኛ ክር ላይ እንወስድና አራተኛ ጣታችንን አንደኛ ክር ላይ እንይዛለን። ራሱ ጂ ነው። እንደዚህም ብንይዝ እንደዚህም ብንይዝ ላጤለም ጂ። ስለዚህ ይሄ ጂ ነው፣ ይሄም ጂ ነው። አሁን ወደ ሲ ለመቀየር ሁለቱ ጣቶቻችንን አንስተን ልክ አምስተኛ እና ስድስተኛ ክር ላይ ያሉትን አምስተኛ እና አራተኛ ክር ላይ ስናደርግ ይሄን ኮርድ እናገኛለን። ይሄ ሲናይንስ ሲናይንስ የሚባል ኮርድ ነው። ጂ አለ ሲ አለ። ይሄ በጣም ቀላል ነው። ጂ እንደዚህ ነበረ። አንድ ስቴፕ ሶስተኛ ጣታችሁን አንድ ስቴፕ ወደ ላይ መውጣት፣ ከዛችን ትንሽ ጣታችን መጨመር፣ ከዛ ሲትፈልጉ ይሄ። ስለዚህ ምን ማለት ነው? ጂ ኖርማሉን ከተጠቀማችሁ ይሄን ሲትጠቀማላችሁ ማለት ነው። ጂ ይሄንን ከያዛችሁ ደግሞ ሲ ናይንዝ እንጠቀማለን ማለት ነው። ቀጥሎ ቀጥሎ ኤ ሜጀርን አንድ ስቴፕ ወደ ላይ ስንወጣ ኤ ሰስፔንድድ ፎርዝ የሚባል ኮርድ እናገኛለን። ኤ ሜጀርን አንድ ስቴፕ ወደ ላይ ለዚህ ስንወጣ ኤ ሰስፔንድድ ፎርዝ እናገኛለን። ሌላው በጣም ኮርዶቹ ስለማያስፈልጉ ነው። ዲን አንድ አንድ ስቴፕ ወደ ላይ ይሄ ደግሞ ኤ ዲሚኒሽድ ይባላል።